ስድስተኛው ሀገር አቀፍ ምርጫ በአፋር ክልል በተለያዩ አካባቢዎች ተከናውኗል። በትላንትናው ዕለት እኛም በጭፍራ ወረዳ ተገኝተን ወደ ህዝብ ስናደርስ ነበር የነበረውን ሁኔታ ማለት ነው። በ98 የምርጫ ጣቢያዎች ላይ በተካሄዱ የምርጫ ሂደቶች እንግዲህ በርካታ ሰዎች እየሄዱ ድምጻቸውን ሲሰጡ ነበር። እስከ ምሽቱ 3 ሰዓት ድረስ ነበር የቀጠለው ይህ ምርጫ። ከ3 ሰዓት በኋላ ደግሞ ቆጠራው ተጠናቋል ማለት ነው። በጠዋት ደግሞ እስካሁን ድረስ ይፋ እያደረጉ ነው የሚገኙት ምርጫ ጣቢያዎቹ ማለት ነው። እኛም በከተማዋ ተዘዋውረን ሰዎችን አነጋግረናል። የድምጽ መስጠት ሂደቱ ምን ይመስል ነበር የሚለውን ነገር ማለት ነው ፍትሐዊ፣ ሰላማዊና ነጻ እንደሆነ ገልጸውልናል። ምርጫ ለሆኝ ሰላም እንዲሆንልን ማለት ነው። ሰላም እንዲሰፍርልን፣ ዲሞክራሲ፣ ሁሉም አንድነት፣ ሁሉም ሰው አንድነት እንዲኖረው ሳይበዳደር መርጠናል። ያውም ሰላም በሆነበት መንገድ ማለት ነው ተመርጧል። ምርጫው በጣም ጥሩ ምርጫ ነበር። ጠዋት በማለዳ ወጥተን ሙቀት እንደመሆኑ መጠን በጠዋት ወጥተን ያው በሰላም መርጠን ወደ ቤታችን ገብተናል። በጣም የተመቸን ምርጫ ነበር የዘንድሮ። በጣም ለየት ካለ ከባለፈው የተሻለ ምርጫ እንደሆነ ነው ያየ ነው። በጠዋት ነው የመረጥ ነው። ማሻላ ጥሩ ነው፣ ደስ ይላል። ምንም ምንም ግርግር በሌለበት ሁኔታ በጥሩ ሁኔታ ነው የመረጥ ነው። ደስ ይላል ማለት ነው። እንሻላ ወደፊት ደግሞ አላህ ሰላም እንዲያደርግልን የሁላችን ዱዓና ተስፋችን ነው። ምርጫው 11 ሰዓት ሱቢ ሰግደ ነው የምርጫ ጣቢያ ያህርን ጣቢያ 7 ነበር እኛ የምንመርጥበት ቦታ እንዲህር ያው ሰው በጣም ተሰልፏል። በሶስት ረድፍ ነው የተሰለፍ ነው። የኮሮና ጥንቃቄ ያው ማስክ የሚሰጣሉ ሳኒታይዘር የተቀባን ወደ ምርጫው ገባን። ምርጫው በስነ ስርዓት በዲሞክራሲ ተመርቷል። በጣም ደስ ያለን። ከዛ ተመልሰን ደግሞ ዛሬ ወደ ስራችን በሰላም ተመልሰናል። ዛሬ ደግሞ እንደምናየው ሁሉም እየተንቀሳቀሰ ነው። ሰላሙ በጣም በተረጋጋ ሁኔታ፣ ትላንትም እንደዚሁ በጣም ጥሩ ነበር። ዛሬም ደግሞ ሁላችንም በየቦታችን ስራችን እየሰራን እንገኛለን። ትላንት የተወሰነ ሰዓት ዘግተናል፣ ከምርጫ በኋላ ከፍተናል። አሁን ያው ሙሉ ቀን እንደምታየው ከፍተናል። አልሐምዱሊላህ ጥሩ ነው፣ ደስ ይላል። በቃ ዛሬ ስራችንን ከፍተን ያለውን ዓለም አቀፍ ሁሉም ያለውን እንትን ደግሞ በጉጉት እየጠበቅን ነው እንትን እስከሚል ድረስ እና በጣም ደስ ይላል። ወደፊት ደግሞ የበለጠ የዚህን አይነት እንትን ወደፊትም እንኳን ለዚህ አደረሰን ለዚህ አበቃ። እንዲህ አይነት ምርጫ የመጀመሪያ ነው በበኩሌ ማለት ነው፣ አልነበረም። 97ም 2002ም አይተናል፣ አሳልፈናል። አሁን የመጀመሪያችን ነው። በጣም ደስ የሚለው ነጻነቱም ሁሉም ነገር ደስ የሚለው በተለይ አፋር ክልል ላይ አሁን በምናየው እዚህ አካባቢያችን ላይ ጸጥታውን በሁሉም ነገር በጣም ደስ የሚል ሁኔታ አሳለፍ ነው ለማለት ፈልጌ ነው። በትላንትናው ዕለት ለምርጫው ሲባል እንግዲህ በርካታ የንግድ ሱቆችና የተለያዩ ድርጅቶች ተዘግተው ነበር። በዛሬው ዕለት ግን የጭፍራ ወረዳ ወደ ነበረ እንቅስቃሴዋ ተመልሳለች። ነጻነት ጸጋይ ከአፋር ጭፍራ ወረዳ።